ምዕራፍ አርባ አንድ የሥልጣን ሽግግር ከላስታ ወደ ሸዋ በአጼና ኩቶኮላብ ዘመነ መንግሥት ከአሥራ አንድ ዘጠና ሰባት እስከ አሥራ ሁለት ሰላሳ ሰባት ከንጉሥ ላሊበላ ቀጥሎ የተተካው የመጨረሻው የዛግዌ የስሮ መንግሥት ንጉሠ ነገሥት ናኩ ቶኮላብ ነው ስልጣን ሽግግር የተከናወነውም በርሱ ዘመን ነበር ነገር ግን ከርሱ በኋላ የላሊ ልጅ የተባረክ ክበላስታ ዙፋን በንጉስነት የተቀመጠበት ሁኔታ ተፈጥሯል ናኩ ቶላብ የቅዱስ አርቤ ልጅ ነው አርባ ዓመት በቆየ ግዛቱ ላሊበላ የጀምራቸውን ሥራዎች ወደ ፍጻሜ ማድረሱ በልዩ ልዩ የኢትዮጵያ ከተሞች አብያተ ክርስቲያናት ማሰራቱ እንዲሁም የአልገብርም ባይ ሲሸፍቱ የኖሩትን ወገኖች ድል እያደረገ ማስገበሩ ሲታወቅ ከዚህ ያለፈ ዝርዝር ታሪክ ግን አይገኝም። በዛጉዌ ታሪክ ውስጥ በተደጋጋሚ ከየአቅጣጫው የሚንሰነዘር ተቃውሞ ነበር ይህም መንግስቱን ወደ ቀድሞ ወደ ሰለሞናዊው ዘር መልሱት የሚል ነው ይሁን እንጂ እስከ ናኩቶ ላብ ድረስ በዚህ ጉዳይ የእርስ በርስ ጦርነት አልተካሄደም ዛጉ በዘመናቸው እንደ ወንድሞቻቸው እንደ አክሱም ነገሥታት ለአገራቸውና ለሕዝባቸው ድገዝ ሲጥሩ ነው የኖሩት ይልቁንም ወደ መሐልና ወደ ደቡብ ኢትዮጵያ እየተስፋፋ የሄዱበት ሁኔታ የነበረ ሲሆን የፖለቲካ የሃይማኖትና የባህል ተወራራሽነት እየተፈጠረ አህዳዊ መንግስቱን በጽኑ መሠረት ላይ ለመጣል የተጠናከረ እንቅስቃሴ ያደረጉበት ዘመን ነበር በመጨረሻ ግን በአቡነ ተክለ ሃይማኖት አግባቢነት ሰላማዊ የሥልጣን ሽግግር እንዲደረግ ሆኗል ይህ የሥልጣን ሽግግር በሽምግልና ይተገበር ዘንድ ዘንድም ብዙ ጥረቶች ተደርገዋል ረዘም ያለ ጊዜ ከወሰደ በኋላ ሥልጣኑን በተጻፈ ውል ይለቁ ተገደዋል ምንም እንኳን ርክክቡ ወረድ ስንል እንደምናገኘው በሰላማዊ መንገድ ከናኩቶላ ወደ ይኩኖ አምላክ ቢሻገርም በላስታ ዙፋን ንጉሥ ሆነው የሚቀመጡ የአገው ንጉሶች እንዲኖሩ ከተደረገ በኋላ ንጉሥነታቸውን ትተው ንጉሠ ነገሥ ሆነው ለመቀጠል ያሰቡ ነበሩ ለምሳሌ ሽግግሩ ከተከናወነ በኋላ በላስታ ዙፋን ንጉሥ ሆነው የተቀመጠው የላሊበላ ልጅ የትባረክ ከናኩቶላ በኋላ ራሱን እንደ ንጉሠ ነገሥት እየቈጠረና ዕውቅና አልሰጥም በማለት ለስምንት ዓመታት ያህል ያላቋረጠ ውዝግብ ተፈጥሮ ነበረ ሆኖም ወዲያው የሸዋ የመጀመሪያው ንጉሥ ንጉሠ ነገሥት ይኩኖ አምላክ በሙሉ ዕውቅና ሥልጣኑን ተረከበ በኋላ ውዝግቡን በኃይል ሊያበርደው ችሏል የስምንት ዓመት ክፍተት የተፈጠረውም በዚህ ምክንያት ነበር የሆነው ሆኖ ግን ርክክቡ የተከናወነው በናኩቶ ለአብና በይኩኑ አምላክ መካከል ነው ከዚህ አንጻር የዛጉዌ ስሮ መንግሥት ለሦስት መቶ ሰላሳ ሦስት ዓመት እንደ እንረዳለን ለአስታ የኢትዮጵያ ማዕከላዊ መንግሥት መቀመጫ ሆና አየቆየችውም ከ912 እስከ 1245 የነበረ ሲሆን የሸዋው ንጉሠ ነገሥት ይኩኑ አምላክ የተደላደለ መንግሥቱን የያዘው ግን በ1253 ዓ ም ነበር አጠቃላይ የርክክቡ ሂደትና ውጤቱን በአጭሩ በሚከተለው መልኩ እንየው የዛጉዌ ስረ መንግሥት በተመሠረተ ጊዜ የመጨረሻው የአክሱም ንጉሥ አጼ ድልናድ ወደ ሸዋ ሸሽቶ መሄዱን እናስታውሳለን ከእርሱ በኋላ የተወለዱት ዘሮቹም የዛጉዌ ሥሮ መንግሥት እስኪያበቃ ድረስ በዚያው በሸዋ ነው የኖሩት በዛጉዌ ነገስታት ተይዘው እንደ በመስጋትም እንዳይታሰሩ በመስጋትም ዘመናቸውን ብሉ በየዋሻው እየሸሹና እየተደበቁ ነበር የሚያሳልፉት ዛጎዎች ግን ይህን መሰል ሙከራ አላደረጉም ነበር እናም ከድል ጀምሮ ሲዘረዘሩ ድል ናድ አግባ ጽዮን ጽንፈ አረድ ነጋሽ ዞሬ አስፍሃ ያዕቆብ ባህር አሰግድ አድን ማሰግድና ይኩኑ አምላክ ናቸው ከእነዚህ ውስጥ የመጀመሪያው ድልናድና ድና የመጨረሻው ይኩኑ አምላክ በዙፋን ሲቀመጡ እድሜያቸውን ሙሉ በሽሽትና በመደበቅ ያሳለፉት የድል ናር ተከታዮች ዘሮች ሰባቱ መሆናቸው ነው የዛጉዌ ንጉሥ ናኩቶ ላበላስታ በነገሰ ዘመን ይኩኖ አምላክ የተባለው የሰለሞን ዘር የወረደ ወጣት በሸዋ ይኖር ነበር እንደዚሁም በመላው ኢትዮጵያ የታወቁት አቡነ ተክለ ሃይማኖት ይኩኑ አምላክ በነበረበት ዘመን ይኖሩ ነበር ይኩኑ አምላክ ተስፋ ኢየሱስ ነበር ስሙ ተወልዶ ባደገ ጊዜ አባቱ እንዳይገደልበት ፈርቶ ወደ አንድ ገዳም ወስዶ አደራ ሰጠው ይሁኑ አምላክም በሐይቀ ስጢፋኖስ ገዳም ከደሴ ወጣ ብላ የምትገኝነች መንፈሳዊ ትምህርትን እየተከታተለ አደገ አቡነ ተክለ ሃይማኖትም ወደዚህ ገዳም እየሄዱ ይሁኑ አምላክን ይጎበኙት ነበር ከዚያም መምህሩን አስፈቅደው ይኩኖ አምላክን ወደ ሸዋ ይዘውት እንዲሄዱ ተፈቅዶላቸው ይዘውት መጡ በሸዋም በይፋት በመንዝ በተጉለት በመራቢቴ እያዞሩ ከአባል አባቶች ጋር አስተዋወቁት ይሁን እንጂ ይኩኖ አምላክ አብዛኛውን ጊዜውን ያሳለፈው በተውለት ነው አንዳንድ ጊዜ ይኩኖ አምላክ መሆኑንን ሳይገልጽ በስሩ በስውር ላስታ ድረስ እየሄደ አሽከርነት እየተቀጠረ የቤተ መንግስትን ስርዓትና ህግ ያጠና የነበረ ሲሆን መካሪውም አቡነ ተክለ ሃይማኖት ነበሩ ይባላል እናም አቡነ ተክለ ሃይማኖት በማናቸውም ረገድ እርሱን ለማንገስ ስለወሰኑ ባላባቱን ሁሉ ወደዚህ ሐሳብ እንዲያዘነብሉ በማድረግ ጀመሩ የኩኑ አምላክም የአባቶቼ መንግሥት በርሶ ጸሎት የተመለሰልኝ እንደሆነ ለእርሶም የአባትሆን የአዛርያስን ሊቀ ካህንነት እመልስሎታለሁ ከመንግሥቴም ከሦስት እጅ አንዱ እጅ እሰጦታለሁ ብሎ ቃል ገባላቸው ከዚህ በኋላ አቡነ ተክለ ሃይማኖት የተገባላቸውን ቃል ብቻ ሳይሆን ስልጣኑን ወደ ቀድሞ ሰለሞናዊው ዘር እንዲመለስ ይሹ ነበርና በየአውራጃው እየተዘዋወሩ ማስተማርና ማሳመናቸውን ቀጠሉ ዛጎዎች ከሰለሞን ዘር ዙፋን አላግባብ ነው የወሰዱት አሁንም ለይኩኑ አምላክ በሰላም ሊመልሱ ይገባል እያሉ መስበክ ጀመሩ ከዕለታት አንድ ቀንም ወደ ላስታ ሄደው ናኩቶ ለአብን የመጨረሻው የዛጉዌ ንጉሥ ተገናኝተው የኢትዮጵያ መንግሥትን የወሰዳችሁት በማይገባ መልክ ነውና አሁንም ለሚገባው ለይኩኑ አምላክ መልሱ በማለት በግልጽ ነገሩት እርሱም መንፈሳዊ ሰው ስለ ነበር የአቡነ ተክለ ሃይማኖትን ቃል እንዳይተላለፍ ፈርቶ ምክራቸውን ሰምቶ እሺ የለቃለሁ ነገር ግን የእኔ ዘመን ካለቀ በኋላ በውል ነው የምለቀው ብሎ ገለጸላቸው እዚህ ላይ ምናልባት የኔ ዘመን ካለቀ የሚለው የዛጉ ነገሥታት ከጥቂት ንጉሶች በቀር አርባ አርባ ዓመት እንደ ገዙ ነውና የሚታወቀው ምናልባት ሞት ካልወሰዳቸው በስተቀር የአንድ ንጉሥ የግዛት ዘመን አርባ ዓመት እንዲሆን የተስማሙ ይመስላል የሆነ ሆኖ ናኩቶ ለአብሽታውን ገለጸ ጀምስ ብሩስ የሚባለው እንግሊዛዊ ጸሐፊ ኢትዮጵያ መጥቶ ብዙ ጽሑፎችን ሰብስቦ ከሄደ በኋላ የኢትዮጵያን ታሪክ በጻፈበት መጽሐፉ የውሉን ዐይነትና ዝርዝር አስፍሮታል እርሱን መሠረት አድርገው የጻፉ ጻፍትም በተመሳሳይ ውሉን በሚመለክ ከበሚከተለው መልኩ አካተውት ይገኛል ውሉንኔ አንደኛ የናኩቶ ለአብ ዘመን እስኪያልቅ ድረስ ይኩኖ አምላክ ንጉሥ መባል እንዳይጀምርና ንጉሥ መባል እንዲረጋ የናኩቶ ለአብ ዘመን ሲያልቅ ይኩኖ አምላክ በሙሉ የኢትዮጵያ እንዲነግስ ሁለተኛ ኢኩኖ አምላክ መንግስቱን ከተቀበለ በኋላ ከዛጉዌ ዘር አንድ መስፍን እየተመረጠ በላስታ አልጋ ዙፋን እንዲሾም የላስታን ግዛት ከዛጉዌ ወገኖች እንዳይወጣ ሦስተኛ ላስታን የሚገዛው መስፍን የዛጉዌ ዘር ለመሆኑ ምልክት የሆነው ዘንድ ሁለት የብር ነጋሪት እንዲያስጭን የዘበኞቹ ጦር ባለ ብር ሽቦ የሰንደቅ ዓላማው መያዣ ጫፉ የብር እንዲሆን አራተኛ የቀዳማይ ሚኒሊክ ዘር የሆነው ንጉሥ በወርቅ ዙፋን ሲቀመጥ የላስታው መስፍን በብር ወንበር እንዲቀመጥ አምስተኛ የላስታው መስፍን ከንጉሡ ጋር በተገናኘ ጊዜ ወንድም ከወንድሙ ጋር በተገናኘ ጊዜ እንደሚያደርገው እንዲሳሳሙ እንጂ የላስታው መስፍን እንደ ሌሎች መስፍኖች መሬት እንዳይስም ስድስተኛ እንደ ሌሎች መሳፍንትና መኳንንት ግብር እንዳይገብር መጥን አውጣ ተብሎም እንዳይታዘዝ የሚል የውል ስምምነት ሰፍረው ይገኛሉ አቡነ ተክላ ሃይማኖት ይህን ውል አዋውለው መንግስቱን ከላስታ ወደ ሸዋ ከዛጉዌ ወገን ወደ ሰለሞናዊው ዘር ከናኩቶላ ወደ ይኩኖ አምላክ እንዲዘዋወር አድርገዋል እናም በዚህ በርቁና በውሉ መሠረት ይኩኖ አምላክ በመላው ኢትዮጵያ ሲነግስ ከናኩቶላ በኋላ በውሉ መሠረት በላስታ አልጋ ተቀመጠው የአጼ ላሊበላ ልጅ ቀደም ሲል እንዳየነው ይትባረክ ነበር ከእርሱ በኋላ በተመሳሳይ መልኩ ላስታን ብቻ በመግዛት ተወስነው መቀጠል የቻሉበት ሁኔታውን ስላልተቀበሉት ሁሉም በየዘመናቸው ጦርነት እየቀሰቀሱ ተዋግተዋል ነገር ግን የኩኑ አምላክና ተከታዮቹ ወደፊት ባለው ጊዜ ሕዝቡና መኳንንቱ የቤተ ክህነት አለቆች ስላበሩለትና አለቆች ስላበሩለትና ስላገዙት የሸዋዎች ኃይልና ሥልጣን እየበረታ መንግሥታቸውም እየደረጀ ሲሄድ የላስታዎቹ ተዳክመው ሊቀሩ ቻሉ ስለዚህ ባየነው መልኩ በኢትዮጵያ ታሪክ ውስጥ ሥልጣን በሽማግሌ አማካኝነት በሰላማዊ መንገድ ከአንዱ ወደ አንዱ የተላለፈበት ሁኔታ ተፈጥሮ ነበር ማለት ነው ከዚህ ዘመን በኋላ ላለው ታሪክ ማለትም በሸዋ ነገሥታት ዘመን የተፈጸሙ ታሪካዊ ክንውኖች ሁሉ በጦርነት የታጀቡ ሆነው ነው የምናገኘው ይህም ሲባል ግጭቱ የውስጥ ግጭት ሆኖ አንዳንድ ጊዜ ከበስተ ጀርባው የሌሎች እገዛ እየታከለበት ተቀጣጥሎ ሲቀጥልናይ እንገደዳለን ስለዚህ ወደ ሸዋ ነገሥታት ታሪክ ከማለፋችን በፊት በደቡባዊ የኢትዮጵያ ክፍል ይኖሩ ስለ ወገኖችና ስለ አካባቢው ግንዛቤ ለመያዝ አንድ አጭር ምዕራፍ እናስቀድምና ወደ ሸዋ ነገሥታት ታሪክ እናልፋለን ምዕራፍ አርባ አንድን አበቃን ምዕራፍ አርባ ሁለት የደቡብና የደቡብ ምስራቅ ኢትዮጵያ ማኅበረሰቦች የሚለውን እናያለን መልካም ቆይታ